Hello guys, it's your boy Kemi. I just wrote something, ስለ ሀገራችንና let me do a freestyle. እነን ነው ብዙ ታሪኮች እተናል እነን ነው ግን የመጣንበት ያኮራል እነን ነው ብዙ ችግር አንደርጎናል እነን ነው በብዙ ደስታም መስ ዛሬ ግን ተቸግረናል ማንነታችን ጠፍቶናል ሰው እንደሌለው ሰሆነናል ወንድም ወንድሙን ከሱታል አንዳደለንም በሎታል በዘ በቀለም ለይቶ የራሱ ማንነቱን ክዶት ኢትዮጵያዊነቱ ጠፍቶታል ለመናገር ደዘገየ ለመስማት ይፈጠን ብትሆን የራስን ታሪክ ማወቅ ነው ሰው የሚያወራውን ሳይሆን ተው ተው ወረተው በሉቶ መስማማት ሆኖ ለሱ የሚሻለው ዋፍርሶ መከን በመቼ ነው የሚያበቃው ትልቅ ሀሳብ ትልቅ ድርጊት ኢትዮጵያዊ የደም ውደት ማንም መጥቶ የማይወስድበት ታሪክ ያለው እየቆየበት የመጣበት ታሪክ ታሪክ ስል ለምንድን ነው የምትጸየፈው ዶሩን ካላወቅ እንዴት ነው ዛሬ ነው የምትኖረው ዛሬ መታየው ጋጋታ ነገ ሁሉ ያልፋል ባከ ሀጥጫ ነይ ለቀኑ ክፋት ይበቃው ዛሬ ነገ ወደፊትም ቢሆን አንተ ለኔ እኔ ላንተ አለን ተጋግዘን ነው ባንድነ ምን ኖረው እንደዛ ነው የሚከደው ኢትዮጵያዊ መልኩ እንደ ብዝን ጉርጉሩነቱ ንረሳ ተብላ ይሰጋም ይፈልጋቸው ምንም ቢያድርጉበት ቢደራረቡበት ቢሰላልቁበት ሚበሉት የላቸው ብለው ቢያወሩብን ኢየሱስ መቶ ዋ መታሪ ዘገብከና ካንተ በላይ የለም የሚገባውከና አንተ ያለበትን ማን ነው የሰጠዘና ትልቅ ነበርን ትልቅ እንሆናለን በእኛው ታሪክ በእኛው ህይወት በእኛው ብልጽግና ይሄ